ውድ ተመልካቾቻችን እንደምን ሰንብታችኋል? ባለፈው ሳምንት ከዶክተር ዓለማየሁ አረዳ ጋር የመንግስትን ባህሪያት ከሀገራችን ነባራዊ ሁኔታ ጋር እያነጻጸርን የጀመርነውን ውይይት ቀሪ ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ። ሁሉም የመንግስት አይነት ህዝብ አለው፣ ቴሪቶሪ አለው፣ መስተዳደር አለው። መስተዳደሩ አንባገደም አብ ሊሆን ይችላል። ሉዓላዊነት አለው። እድርና መንግስት የሚለያዩት አራተኛው ባህሪ ላይ ነው። ሉዓላዊነት ሉዓላዊነት ወይ ትልቁ ይሄ ደግሞ መንግስትን ከሁሉም ድርጅቶች የሚለይ ባህሪ ነው። ሉዓላዊነት ሉዓላዊ ነው ስንል በዛ ግዛት ውስጥ የሚኖር ሰው፣ ቡድን፣ ህዝብ፣ ድርጅት፣ ተቋም ማንኛውም በዚህ በመንግስቱ ስር ነው ያለው። ያዲክ በሀገራዊ ብሔርተኝነት ተመስርታ አሃዳዊ የመንግስት አወቃቀር ይዛ የቆየችውን ኢትዮጵያ፣ ለረጅም ጊዜ የቆየችውን ለብዙ ሺህ ዓመታት የቆየችውን ኢትዮጵያ በነገዳዊ ብሔርተኝነት ይዞ በመምጣት የኢትዮጵያን ህዝብ ኦኬ የፖለቲካ አደረጃጀቱን በህዝብ መሰረት ላይ ሳይሆን በብሔር ብሔረሰቦችና ህዝቦች መሰረት ላይ አደረገው። ህገ መንግስቱም ሲጻፍ ሉዓላዊነቱን ለብሔር ብሔረሰቦችና ህዝቦች ነው ይላል። አሁን እዚህ ላይ እኔ ብዙ ጊዜ ያንንም ዛሬም ምን ጊዜም ማነሳው ጥያቄ ይሄ ህገ መንግስት ብሔር ምንድነው? ብሔረሰብ ምንድነው? ከሁሉ ይበልጥ ደግሞ ህዝቦች የተባሉት እነማን ናቸው? መገለጫ የለውም። እዛ ውስጥ ምንም የሚያብራራው ነገር የለም። ህዝቦች የተባሉት እነማን ናቸው ማለት ለምሳሌ አሁን ብሔር ሲሉ ተለቅ ያለ ነገር ይታያል። ብሔረሰብ ሲሉ አነስ ያለ ይታያል። ምንስ ነገር ይመስላል? አዎ ህዝቦች ከዛ ያነሱ ናቸው? ሁለቱስ ለምሳሌ ብሔር ውስጥ ያሉትስ ህዝብ አይደሉም? ምናልባት ከዚህ ከስታሊን ህገ መንግስት ኔሽን ናሽናሊቲ ሴን ፒፕልስ የሚለው ከዛ የተገለበጠ እንደሆነ ማሳያ ነው ያለው። እሱ ነው ግን አላብራራውም። አላብራራውም ሉዓላዊነቱን እሱ ላይ ሲጭንበት ምንድነው ያደረገው? ለብሔር ብሔረሰቦችና ህዝቦች የተሰጠውን ሉዓላዊነት የየብሔሩ ሊቃን ተቧድነው ተሰባስበው በኢህአዴግ ይሁን በሚል ጠቅልለው እነሱ ነው የወሰዱት። መልሰው ያቺን ጠቅልለው ከወሰዱ በኋላ ደግሞ ኢህአዴግ እንደ ትሮጀን ሆርስ ነው የሆነው። ስልጣኑ ማለት ሉዓላዊነት የሚለው ነገር በትክክል አቢዩዝም ያደረገው ዩዝም ያደረገው ህዋት ነው። ይገባል? ለምሳሌ ሁሉም ክልሎች ከትግራይ በስተቀር በመስለኔ ነበር የሚተዳደሩት። ይገባል? ሉዓላዊ ስልጣን አላችሁ የተባሉት ብሔሮች ሉዓላዊ ስልጣናቸውን እንዴት ኤክሰርሳይዝ እንደሚያደርጉ እንኳን ግልጽ አልነበረም። እና የህዋት ኢህአዴግ መንግስት የብሔር ጥያቄን እየመለሰ ነው የነበረው ወይስ ብሔሮችን ከፋፍሎ በየሳጥናቸው በማስቀመጥ ለተወሰነ ቡድን የስልጣን ማሳንበቻ ነው ያደረገው? አይ ሉዓላዊ የሚባለውን የመንግስት አንዱን ክፍል ጠቅሎ የወሰደ የፓርቲ አምባገነን ክፍል አለ። በዲሞክራሲያዊ ማዕከላዊነት ኢህአዴግ እጅ አለን እላለን እንጂ አይደለም፣ የትግራይ የፖለቲካ ሊቃን እጅ ውስጥ ነበር የነበረው። የህዋት የፖለቲካ ሊቃን እጅ ነበር የነበረው። የወደዱት ይሆናል የጠሉት ደግሞ ያንን ለማስፈጸም የፈጠሩት መስተዳደር ለዚህ አመች ነበር። ደህንነቱን፣ መከላከያውን፣ ፖሊሱን፣ የውጭ ግንኙነቱን የያዙት ወሳኝ የሆኑትን አካላት የያዙት እነሱ ነበሩ። ስለዚህ የህዋት ኢህአዴግ እንትን
ዲሞክራሲያዊ ነበር ወይ? አዎ ኢፌድሪ ብሏል። ፌደራላዊ ነበር ወይ? ፌደራሊዝም ያለ ዲሞክራሲ ሊኖር አይችልም። በአሁኑ ዘመን ዲሞክራሲ የሌለበት ፌደራሊዝም ትርጉም የለውም። ፌደራላዊ ነበር ወይ? ናይጄሪያም ፌደራሊዝም እኮ ተከተል ነበር በወታደራዊ ስርዓት ውስጥ ሆነ። ፌደራላዊ ነበር ወይ? ፌደራላዊ መሆኑ ማረጋገጫ የለም። ሁለተኛ ዲሞክራሲያዊ ነው ወይ? ኢትዮጵያ ውስጥ ቅድም ያስቀመጥናቸው ሶስቱ መሰረታዊ ነገሮች ያሟላ የኢህአዴግ መንግስት ነበር ወይ? እሱስ ባለመኖሩ አይደለም ወይ መጨረሻ ላይ ዝብጥብጥ ወጥቶ የተበተነው? እና እንደዚህ አይነት ባህሪ ነው ይዘው የመጡት። አሁን ያለው የመሸጋገሪያ መንግስት ነው። እሺ ወደሱ እንምጣ። እሺ በጣም ግሩም ውይይት ነው ዶክተር። እስካሁን አየናቸው የመንግስትን ዋነኛ እንደዚህ አላባዎችን ከኢትዮጵያ ነባራዊ ሁኔታ አንፃር የገመገመ ነው የመጣ ነው። አሁን የለውጡን አስተዳደር የአብይ አህመድ መስተዳደር ነው ነው መስተዳደር የዶክተር አብይ አህመድ መስተዳደር የለውጡ ያው የለውጡ ስርዓት ተብሎ የሚጠቀሰው እንግዲህ ከመንግስት እንትን አላባዎች አኳያ ስንመዝ ነው። ይሄ ህግን የማስፈጸም የዜጎችን ደህንነት የማስጠበቅ ማንኛውንም ማውጣትና ማስፈጸም የሚችልውን ስልጣን ጠቅሎ የሚያዝ ጉዳይ አለና እሱ ጉዳይ ከዚህ በፊት እንደነበሩት ስርዓቶች ያው ህዝብ ባለቤት አይደለም። በከህዋት ያድግ በተለየ ፎርማት ነው አሁን ያለው የአብይ አህመድ መስተዳድር ማለት ነው። ከለውጡ ማግስት ለምሳሌ የሁለት መንግስት አለ ይባል ነበር። የዶክተር አብይ አህመድ መንግስት የቄሮ መንግስት እየተባለ ይጠቀሳል። እንደውም ከለውጡ ማግስት ኢትዮጵያ ልክ የዘመነ መሳፍንት አይነት ባህሪ የተላበሰ ስርዓት ነው ያላት የሚሉም አሉ። በርግጥ በአንድ ሀገር ውስጥ ሁለት መንግስት ሊኖር ይችላል የሚለውን ነገር እንመልከት እስቲ። ይሄ አሁን ያለውንም የዶክተር አብይ አህመድ መስተዳደርን ከመንግስት መሰረታዊ ባህሪያት አንፃር ስንገመግመው እንዴት ያውታል የሚለው ነገር እንመልከት። አዎ ለነገሩ የቺ ሁለት መንግስት በአንድ ሀገር ውስጥ በአንድ ግዛት ውስጥ ሁለት መንግስት ይኖራሉ የሚለው ሁለቱን ነገሮች እንዴት ማስታረቅ እንችላለን? ለምሳሌ ሁለት መስተዳደርና ሁለት ሉዓላዊነት እንደማለት ነው። ለምሳሌ ዶክተር አብይ በአሁኑ ሰዓት የሚመሩትን መስተዳደር በመግፋት ለውጡን እንዲመጣ በመንቀሳቀስ በመሳተፍ ወጣቶች ወይም ቅድም እንዳልከው ቄሮች ፋኖች ተሳትፈዋል። ግን ኢንፎርማል የሆነ አደረጃጀት ኢመደበኛ የሆነ አደረጃጀት ሆኖ መንግስት ደከም ሲል የደከመ ሲሄድ ጎልቶ የወጣ አካል እንጂ መንግስት አልነበረም። እሱ መንግስት ሊባል አይችልም። ምክንያቱም እዚሁ ግዛት ውስጥ እዚሁ ህዝብ ላይ ሁለት አይነት መስተዳደር አላየንም። አንድ መስተዳደር ነው ያየነው። ይሄም ዶክተር አብይ የሽግግር ሪፎርም የሚያካሂድ መንግስት ብለው የሰየሙት ማለት ነው። የሉዓላዊ ስልጣኑ ለምሳሌ ምንድነው የዜጎችን ደህንነት ፈተና ላይ የገባ ፈተና ውስጥ ሲገባ ማስከበር አቅቶት ነው። ማሽነሪው አፓራተሱ የሎያሊቲ ዛሬም የሎያሊቲ ችግር አለበት። ይሄ መስተዳደር ውስጥ ያለው አፓራተስ ሰዎቹ ምክንያቱም አፓራተሱ ምንለው ይሄ ገቨርንመንቱ ወይም መስተዳደሩ ልባርክ ሰዎች አሉበት፣ ተቋማት አሉ፣ ህጎች አሉ፣ ልዩ ልዩ የአሰራር ስርዓቶች ሲስተሞች አሉ። እዛ ውስጥ ቢሮክራሲ ከነዛ ውስጥ ዋነኛው አካል ሰው ነው። ሰውየው ኢመደበኛ ለሆነው አካል የሚያደላ ከሆነ ይሄኛውን ያዳክመዋል። የዚህኛውን ተግባሩን የመስራት ስነስርዓት የማስከበር የህግ የበላይነትን የማረጋገጥ ስራውን እያዳከመው ይሄዳል። እርግጠኛ እስኪሆን ማለት ነው። የሽግግር ወቅት ስለሆነ የመከላከያ ኃይሉም ፖሊሱም ሌሎቹም ኃይሎች እርግጠኛ መሆን አለባቸው። የትኛው አካል ነው ስልጣኑን ተቅሎ ይዞ ደሞዜን እየከፈለ ሊኖር የሚችለው የሚለው እኮ እሱም እኮ ያስባል። ይገባሃል? እንደውም እዚህ ጋር ምን ትዛለኝ፣ አንድ ጸሐፊ ነው የአዲሱን የለውጥ አስተዳደር አካል አልባ ጭንቅላት ይለዋል። ጭንቅላቱ የለውጥ አመራር ነው። አካሉ ግን ለተለያዩ ቡድኖች እንትን ነው ልቡ የተከፈለ ነው። ምክንያቱም እርግጠኛ እስኪሆን ድረስ ይህ ዛሬ የተደረሰበት ደረጃ በመጠኑ መከላከያውም ፌደራል ፖሊሱም ሌሎቹም በመጠኑ እርግጠኛ የሆኑበት ደረጃ ላይ ስለደረሱ ነው። አሁን የህግ የበላይነትን ማስከበር የሚለው ነገር በእነሱ አክቲቭ ተሳትፎ እየተካሄደ ያለው እርግጠኛ አልነበሩም ለውጡ ሂደት ላይ እንዴ ስማ
ህዋት ያዲግ እኮ አዲስ አበባ መሚገባበት ጊዜ በመጀመሪያ የበተነው ማንን ነው? መከላከያው? መከላከያው ፖሊሱ ደህንነቱን ነው የበተነው እኮ። ስለዚህ ይሄ በሱ ጊዜ በኢሃዲግ ጊዜ የተመሰረተው ደህንነት ፖሊስ መከላከያ ለውጥ ሲባል ምንድነው የሚታየው? ወደ ኋላ ገባ ማን ነው እንደ ሞይዞኝ የሚቀጥለው? ይዘውኝ ይቀጥላሉ ወይስ ይቀጥ ይቀይሩኛል? ደግሞ ኢትዮጵያ ውስጥ ያለው ፎርሙላ ምንድነው? እነዚህ ቦታዎቹ ብዙ ጊዜ የተወሰኑ አንድ ወይም ሁለት ብሔረሰቦች ናቸው ጎልተው የሚታዩት። አሁን የሎሚ ተራ ተራ ጫዋታ ቢሆንስ ይላል ገባ ደው ተብሏልም። ደግሞ አሁን ቁንጮው ላይ ያለው የስልጣን አካል ላይ ያሉት ሰውዬ እሳቸው የመጡበት ወይም የወጡበት ብሔር እንዳለ ቢሰፍንስ? አዎ ይሄም ስጋት አለ። አዎ ታስታውስ እንደሆነ ለምሳሌ ድሮ አገር ውስጥ ገቢ ስትሄድ አየር መንገድ ስትገባ በጣም ወሳኝ ወሳኝ የሆኑ ቦታዎች ስትገባ ቋንቋው ይቀየራል ይገባል። እና ይሄ ስጋት አለ። ይሄ ስጋት ባለበት ሰዓት ላይ ይሄ ኢንፎርማል አደረጃጀቱ ጉልበተኛ የመሰለው ፎርማል አደረጃጀት ውስጥ ያሉት የስነ ስርዓት አስከባሪዎች በጥርጣሬ ስለሚያስተውሉና የሎያሊቲ ችግር ስለነበረባቸው ነው እንጂ ሁለት መንግስት ስለኖር አይደለም። እንደዛ አይደለም የነበረው። እና ይሄ የለውጥ ማለት የለውጥ ነው የሚባለው ሪፎርም ነው ደጋግሞ አብዮት አይደለም ይሄ ሪፎርም ነው ብለዋል። ኦኬ ግን በሌላ በኩል ደግሞ ስንሰማ የብልጽግና ፓርቲ የኢሃዲግ ወራሽ ነው እንባላለን። ኢሃዲግ መንግስት ነበረ እስከ ምርጫ ድረስ መንግስት ይሆናል ማለት ነው። ስለዚህ እኛ እንደምናቀው አይነት የሽግግር መንግስት አይደለም ማለት ነው። ለምሳሌ ሽግግር ማለት በሚወድቅና በሚመሰረት መካከል አሸጋጋሪ ማለት ነው። ያኛው ስርዓት ህገ መንግስቱ አለ አላ ፓርላማ አለ የፌደራል ስርዓቱ እንዳለ ነው። የፌደራል ስርዓቱም ይባለው እንዳለ ነው ያለው። ምንድነው የተቀየረው ብለህ ስታስብ ሪዮታው ያመለካከቱ ነው። አመለካከቱም ተቋም ላይ ያልቆመ ዝም ብሎ ልክ እንደ ሪቶሪክ ነገር ምንድነው ሪቶሪክ ነውና አየር ላይ ያለ ፍልስፍናው ይሆነና ሰዎችን በሰበካ መልክ የሚማርክ ነገር ነው። ለሰዎች ምን ለልባችን ቅርብ የሆነ ነገር ነው። ይሄ ሽግግር ስርዓት እየነገረን ያለው መደመር አለ አንድነት አለ ሀገር ይሄ ለልባችን ቅርብ የሆነ ነገር ነው። ግን ተቋማዊ የሆነ እንትን የለውም። አዎ ምንድነው አሁን እኛ ተስፋ የምናደርገው ይሄ የሚባል መደመር መርከብ እቺ የተሳፈርናት መርከብ ይዛ ዲሞክራሲ ወደብ ላይ ታደርሰናለች ወይ? እሱን ነው ምን ተጠብቀው እንጂ አብዮታዊ ዲሞክራሲ ደበሎ ነው በቃ ቀረ ይገባል። ዛሬ አብዮታዊ ዲሞክራሲ ተሰብስቦ የት እንዳለ አይታወቅም። ስሙ ባይጠራም የት እንዳለ አናቀም በአሁኑ ሰዓት ይገባል። ግን አብዮታዊ ዲሞክራሲ የሚደግፈው ነባራዊ ሁኔታ ነበር። ለምሳሌ አብዮታዊ ዲሞክራሲ ህገ መንግስቱ ይደግፈዋል። አድሏዊ ነው። ትልቁ እንትኑ አድሏዊነቱ ነው። አድሏዊነቱ ነው። ፌደራል ስርዓቱም የተመቸ ነው ለአብዮታዊ ዲሞክራሲ። ግን አሁን መደመር ስንል አሁን አሰባሳቢ ሁሉን አቃፊ የሆነ እሳቤ ነው አይደለ? ግን ሄደን ህገ መንግስቱን ቼክ ስናደርግ ለዚህ እሳቤ የተመቸ አይደለም። ፌደራል ስርዓቱንም ቼክ ስናደርግ አንዱን ገፊ አንዱን ሌላውን አቃፊ ነው። ስለዚህ የሳቸው ይሄ ትርክቱ ቀደም እንዳሉት ማማለል ነው እንጂ ስጋ ለብሶ በደንብ እንዲንቀሳቀስ የሚያረገው መሰረታዊ የሆኑ ቀጣው ፌዝ ላይ ነው። ስጋ የሚለብሶ አሁን ይውል ዝግጅቱ ምንድን ነው መሰለ? ለምሳሌ በቅድሙ እንትን እንንሰር በሶስቱ የዲሞክራሲ ባህሪያት ነው። እሺ እሺ። የመጀመሪያው ፍሪደም ኦፍ ኤክስፕሬሽን ነው። ኦኬ ከእንትኑ ውስጥ ለምሳሌ ከዚህ መሰረታዊ ከሆኑት ኢንስትሩሜንታል ራይትስ ከሚባሉት ውስጥ መደራጀትንም ውሰደው፣ የሲቪል ሶሳይቲ መደራጀት፣ የሚዲያው ኦፕሬት ማድረግ፣ የሀሳብ ልዕልና፣ ሀሳቦች እንደ ልብ መንሸራሸራቸው ባይጠሩም መንሸራሸራቸው፣ ፕላስ ተደጋግሞ ስለ ምርጫ የሚነገረን ነገር አለ። ፍትሐዊና ነፃ ምርጫ ይካሄዳል፣ ካልተመረጥን እንወርዳለን እየተባል እንነገራለን። ይገባል። ህግና ስርዓት ማስከበር መሪ ተግባራችን ነው የሚለውም ይነገረናል። ምንድን ነው ማለት ነው? አይ የሚቀጥለው ከዚህ ከሽግግሩ ስንወጣ እነዚህ የዴሞክራሲ ባህሪያት ቦታቸውን ይዛሉ የሚል እምነትም በውስጣችን እንዲያድር ተደርጓል፣ በንግግሩ ማለት ነው። ይህ ንግግር ደግሞ ተደጋግሞ በመነገሩና የተወሰኑም
ለምሳሌ ለሲቪል ሶሳይቲው ትንሽ ስፔሱን የማስፋቱ ኔታ ለሚዲያው ትንሽ ስፔሱን የማስፋቱ ኔታ ከዚህ በፊት ለምሳሌ ሰው በተናገረው ባለው ነገር ሁሉ ወደ እስር ቤት ሄድ ነበር ያንን መቀነስ እንዴ አይነቱ ነገር መልካም ነገር ነው የሰባዊ መብት አቢዩስ ግን እንትኑ ኤጀንቱ ነው የተቀየረው ማለት አሁን ይሄንን ስርዓት ይሄንን የሽግግር ስርዓት የማይቀበሉት ኃይሎች አክራሪ ኃይሎች ናቸው ከፍተኛ የሰባዊ መብት አቢዩስ ውስጥ ያሉት ይገባል ሰዎችን ከአካባቢ የመንቀል ገባ ወደ ዘረኝነት ጉልበተኛ በፊት መንግስት ነበር አሁን ደግሞ የዳር ኃይሎች ናቸው ጉልበተኛ ወደዛ ወደ ጥግ ሄዱት ናቸው የነሱ ወደ ጥግ ሄዶ ሰባዊ መብትን አቢዩዝ የማድረግ ነገር ለዚህኛው መንግስት መልካም ሌጂትመሲ እየሰጠው ነው ዛሬ የኢትዮጵያ ህዝብ በየቤቱ ሄደ ብትጠይቀው የዶክተር አብይ የሚመሩት መስተዳደር የህግ የበላይነትን እንዲያረጋግጥለት ነው ጥያቄ የሚያቀርበው መሰረታዊ የሆነው የመንግስት ስራ ማለት ነው አዎ አሁን እንደውም በሽግግር ወቅት ተርሞይል ስላለ ዋነኛ ስራው እሱ እንደውም እዚህ ጋር ላቆርጦትና የህዋት ያዲግ አንደኛ ጥንካሬው የመጨቆኛ መሳሪያው በደም ውጤታማ ነበር ማለት ህግና ስርዓትን በማስከበር ረገድ አሁን ዘ ኔጌቲቭ ወይ አሉታይ በሆነ መንገድ በጣም ውጤታማ ነበር ልክ ከማሲነቀል ህዋት ወደ ዳር ሲሄድ ያንን ቫኪዩም ክፍተት ቫኪዩም መሙላት አልቻለም የሚል ነገር ቶሎ መሙላት አልቻለም አፓራተሱ እሱ ነው እሱ ይፈጠራቸው ግራ ሆኖ የሚገባቸው ይገባል ለምሳሌ እስረኛ በሙሉ ይፈታ ስትል የእስር ቤት አስተዳደር ያሉት ሰዎች ዲውሉ እስረኛ ከተፈታኛ ምን ልንሰራ መስሎ ይቀራሉ ይገባል እንዴ ግራ የመጋባት ሁኔታ ነው የሚፈጠረው በለመድከው ውስጥ ሁሉ ጊዜ የሰው ልጅ አንዱ እንትኑ የለመደው ነገር እንዳይቀርበት ይሄዳል ለዚህም ነው ሱስ የሚይዘው በለመደው ውስጥ ነው ይለምደውና እዛው ውስጥ ይዋኛ ሲቆይ እንደ ኖርማል ይወስደዋል የዚህ አይነት ነገር አለ እና እንደውም አስተዋውሳለሁ አንዳንድ የሚዲያ አውታሮች ሁሉ ቀሮች ተነስተው ህዋት ላይ ሲያምጹ ወያኔ ላይ ሲያምጹ አይ ይሄ ዝም ብሎ ያልታወቀ ነገር መጥቶ እዚህ ኢትዮጵያን ከመገዛት የህዋት ያድግ መንግስት ቢቆይ ይሻላል ይላሉ ሚከራከሩ የሚዲያ አካላት ብቅ ብለው ነበር በኋላ ግን ስተታቸውን ቶሎ ተረተው የለመዱት ሰይጣን ይሻላል ወደሚል የሚያወሩ ነበሩ ስም አልጠራለህ ግን በኋላ ቶሎ አቋማቸውን በመቀየር አዩት በተለይ ያዩት ከህዝብ ተማሩ የኦሮሞ ደም የኛ ደም ነው አለፋን ነው ገባ ያማራ ደም የኛ ደም ነው አለ ኦሮሞ ይሄ ሲመጣ ይሄ ምናልባት ለውጡን የሚመሩት ኃይሎች ከውስጥ የማይታወቁ እና ፕላንም ያላቸው ሊሆን ይችላሉ በሚል የደገፉት ይመስለኛል እና ሁለት መንግስት የሚባል ባንድ ቦታ ላይ ነው ለምንድን ነው ለምሳሌ የዘመነ መሳፍንት ምንድነው የዘመነ መሳፍንት የማዕከላዊ መንግስቱ የተዳከመበት ወቅት ነበር ንጉሰ ነገስቱ ካራቷ አላባዎች እቺ ሉዓላዊ አው የሀገሪቱን አጠቃላይ ሉዓላዊነት የሚወክለው ንጉሰ ነገስት ይዞ ማለት በፍትሐ ነገስት የሚያስተዳድረው እሱ ደከመ ስለዚህ የአካባቢው ንጉሶች ነበሩ ለምሳሌ የትግራይ ንጉስ ነበር የጎጃም ንጉስ ነበር የወሎ ንጉስ ነበር የሸዋ ንጉስ ነበር በጣም መልካሙ ነገር ግን በዘመነ መሳፍንት ጊዜ እነዚህ በየአካባቢው ያሉት መሳፍንትና መኳንንት ትልቁ ምኞታቸው የኢትዮጵያ ንጉሰ ነገስት መሆን ነበር መገንጠል ሳይሆን ማዕከላዊ መንግስቱን ይዘው ገዢ ለመሆን ነበር ይገባል እና ያ ወቅት እንደዚህ በየንቱኑ ግዛቶቹን አውራጃዎቹን ለየመሳፍንቱ ስላካፈለ የኢህአዲግ ደግሞ የብሔር ብሔረሰብ አደረጃጀት ክልሎቹን ለየብሔረሰቡ ሊቃን ስላከፋፈለ ዝም ብለህ ስታየው ይሄ ዘመነ መሳፍንትን ይመስላል ትላለህ እንጂ ሁለቱ የተለያዩ ናቸው የኢህአዲግ ዘመን ማዕከላዊ መንግስቱ ክፍፍሉን እታች ያለውን ክፍፍልና የክልሎችን ማዳ ከመሰራው ሆን ብሎ ነው ማዕከላዊ ኃይሉን ለማጠናከር ሲል እንዶ በማሳረጊያው የመፍቴ አማራጭ ለመጠቆም ያል አሁን የዶክተር አብይ መስተዳድር አለ
እንዲሁም ደግሞ በየአካባቢው ህግና ስርዓትን ለማስከበር ዳተኛ የሆኑ የመስተዳድሩ ቅጥያዎች አሉ። ህዋት በዛጋ ራሱን ልክ እንደ ዲፋክቶ ስቴት እየቆጠረ ከማዕከላዊ መንግስቱ ጋር የመጓተት ሁኔታ አለ። እንደው ምርጫው አንድ አመትም ሊካሄድ ይችላል፣ አንድ አመት የጊዜ ርዝመቱስ ሊከናወን ይችላል። ይህ መንግስት እንደ መንግስት እንደው ጥርስ እንዲኖረው ህግና ስርዓትን ማስከበር እንዲችል እንደው ከመንግስት መሰረታዊ ባህሪያት ወሳኝ የሆነው ይሄ ለዋላዊ ስልጣን የሚባለውን በየአካባቢው ያሉትን ዜጎች በጉልበተኞች ጥቃት እንዳይደርስና ትክክለኛ የህግ የማስከበር አቅሙን ለመጠቀም ምን መደረግ አለበት የሚለውን ነገር እንዳማራጭ እስቲ እንጠቁምና ውይይታችን ቋጭ። አዎ፣ ይሄ የሽግግር መስተዳደር በጣም የተወሰኑ ግልጽ ሆነው የወጡ ማለት እስከ ምርጫ ድረስ ተግባራት አሉት። እንግዲህ እነዛን ተግባራት አንዳንድ ጊዜ ከሌሎች ነገሮች ጋር የሚያጋጫቸው አገሪቱ ያለችበት የድህነትም ደረጃ፣ ኢኮኖሚያዊ ደረጃዋ፣ በአካባቢው ያላት ማለት በዙሪያው የሰላም ቀጠና የመፍጠር ስራ የመግባት ትልልቅ ፕሮጀክት ልክ እንደ አባይ እንደ ህዳሴ ግድብ አይነቶቹ ነገሮች ሲመጡ እንዴ ስራው ይሄ ነው እንዴ ብሎ ጥያቄ ልንጠይቅ እንችላለን። ግን ግልጽ ሆኖ እስከ ምርጫ ድረስ ይሄ መንግስት የመጀመሪያ ተግባሩ ህግና ስርዓትን የህግ የበላይነትን ማስከበር ነው። የመጀመሪያ ስርዓቱ የህግ የበላይነትን ማስከበር ማለት ደግሞ ብዙ ጊዜ ሰዎች ኮንፊውዝድ ይሆናሉ። ጠመንጃ እየተኮሱ መግደል አይደለም። በጣም አስቸኳይ የሆኑና የህብረተሰቡን የዛሬ ህይወት አፌክት የሚያደርጉ ኢኮኖሚያዊ፣ ማህበራዊ ጥያቄዎችን በመመለስ ህዝቡን ማረጋጋትም ነው። እነዛን ለምሳሌ የወጣቱን የስራ አጥነት ጥያቄ ኦኬ፣ እሱን መመለስ አለመመለሳ የኔ ስራ ህግና ስርዓት ማስከበር ነው፣ ስለዚህ አርፋችሁ ቁጭ በሉ አይደለ። ፓርት ኦፍ ያንን የኢኮኖሚና ማህበራዊ ጥያቄ በአቅም ደረጃ መመለስም ሰላምና መረጋጋቱን ማሟላት ነው። ኦኬ፣ ሁለተኛው ትልቁ ስራው ምርጫው ነፃና ግልጽ እንዲሆን፣ ተአማኒ እንዲሆን እስከዛሬ ድረስ የኢትዮጵያ ህዝብ ሲጎዳበት የኖረው ሂደት ስለሆነ እንዳይጎዳበት ሊያደርግ የሚችል ሂደት መሆኑን የሚያረጋግጥ መተማመኛ ነገር ማምጣት አለበት። ለዛ አይነተኛው መሳሪያ ደግሞ በፖለቲካ አክተሮቹ በፖለቲካ ተሳታፊዎቹ መካከል ብሔራዊ መግባባት እንዲኖር አምነው እንዲቀበሉት የምርጫውን ሂደት ሂደቱን ካላመኑ ውጤቱን ለመቀበል በጣም ስለሚቸገሩ እንደዛ እዚህ ምርጫ ላይ ማተኮር ይኖርበታል። ከዛ በተረፈ ይሄ መንግስት የተጀመሩ ትልልቅ ፕሮጀክቶች አሉ፣ ገንዘብ ይወጣባቸው የሽግግሩ ጊዜ እስኪያበቃ ድረስ እና ምርጫ እስኪካሄድ ድረስ ይቆይ ቢል እነዚህ ፕሮጀክቶች የያዙትን ገንዘብ እንደበሉ ነው የሚቀሩት። በተቻለ አቅም እነዚህን ፕሮጀክቶች ዳር ማድረስ፣ የህዳሴ ግድቡን ዳር ማድረስ፣ በአካባቢ ያለውን የሰላም ቀጠና ግንባታ ሁኔታ በተቻለ መጠን ማጠናከር ይጠበቅበታል። ይገባል። መጠንቀቅ ያለበት ግን ይሄ መስተዳደር እነዚህን ስራ በመስራቱ ለሚቀጥሉት 40 ዓመታት እሱ እንደሚገዛ ማመን የለበትም። እንደዛ አይነት እምነት ካለው ነገ በምርጫ ቢወርድ እንዴ እኔ ሁሉን ስራ ሰርቼ እንዴ ነው እኔን የምታወርዱ ይልል ነው። ለቀብድ ነው እንደሚወርድም ይሄ ቀብድ አይደለም። ይገባል። ቀብድ የለም እዚህ ላይ። በታሪክ አጋጣሚ እዚህ ደረጃ ላይ መጥቶ ኢትዮጵያን በዚህ ደረጃ ተረክቧታል። ስለዚህ እቺን ሀገር በሁላቀፍ በሆነ መንገድ እያየ ቁስሏን እያከመ በህብረተሰቡ ውስጥና በፖለቲካ ሊቃኑ መካከል መተማመን እየፈጠረ ሊያሻግረን ይገባል። ይገባል። እቺን የተሳፈርንባትን የመደመር መርከብ በልዩ ልዩ አስተሳሰብ ደምቃለች። ግን እነዚህ አስተሳሰቦች ሄደው ግን ወደ ኮንሰንሰስ ኮንቨርጅ እንዲያደርጉ የሚያደርግ ሁኔታ የመፍጠር ኃላፊነት አለበት ብዬ ነው ማምነው። በጣም አመሰግናለሁ ዶክተር ዓለማየሁ። በጣም ደስ ብሎኛል ጉሩብ ቆይታ ፖለቲካችን ዝግጅት ክፍል ተባባሪ ዘወትር በመሆኑት በጣም አመሰግናለሁ። እኔም በጣም አመሰግናለሁ ደረጀ፣ በጣም ነው እንጂ ያደረኩት። እሺ፣ በጣም ታንክ ዩ ቨሪ ማች።
Thank you.